ሰላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምነት ማሕፀን ከደቀ ሰይጣን በቅድመ ዛቲ የቅድስት ቤተ ክርስቲያን ተይእቲ ስምዔ ማርያም ጽዮን ለማለና አኩትከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንተአምነከ ንገኒ ለከ እግዚኦ ወንትቀናይ ለስምከ ቅዱስ ንሰግድ ለከ ወዘለከ ይሰግድ ኩሉ ወርክ ወለከ ይትቀናይ ኩሉ ልሳን። አንተ ውእቱ አምላክ አማልክቱ እግዚአብሔር እስተ ንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነብሶ ንጽዋከ በከመ መሐረነ ቅዱስ ወልድከ እንዘይ ላንተ ሙሰሶ በተጸልዩ ከመ ዘበሉ ናኩቶ ለገባሬ ሰናያት ለእሌነ እግዚአብሔር መሐሪ አቡሁ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ መሰወረነ ወረዳአነ አቀበነ አቅርበነ ወተወከፈና አቤሁ ወተማሕፀነነ ወአጽናነ ወፀአነ እስከ ዛቲ ሰዓት ንሳሎን ከከመ ይቀበነ በዛቲ ዕለት ቅድስት ኩሎ መዋዕለ ሕይወትነ ወበኩሉ ሰላም አሐዚ ኩሉ እግዚአብሔር አምላክነ ጸልዩ። እግዚኦ እግዚአብሔር አሐዚ ኩሉ አቡሁ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ናኩተ ከላይ ለኩሉ ግብር እንተ ኩሉ ግብር ወሰ ኩሉ ግብር እስመ ሰወርከነ ወረዳእከነ አቀብከነ አቅረብከነ ወተከፍከነ አቤከ ወተማሕፀንከነ ወአጽናሕከነ ወብጻሕከነ እስከ ዛቲ ሰዓት በእንተ ዝንቱ ንስእልከ ወንሐስስ እምንኅሩትከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛቲ ዕለተ ቅድስተ ኩሎ መዋዕለ ሕይወትነ ወበኩሉ ሰላም ሰፈር ሕይወትከ ኩሎ ቅንዓተ ወኩሎ መከራ ወኩሎ ግብረ ሰይጣን ወምክረ ሰብእ ኩያኑም ትንሣኤ ጸርዘ ወዘገሃድ አርህቅ እግዚኦ እምኔየ ወእምነ ኩሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኩሎ ሰናዓተ ዘይእሴኒ ወዘይሄይስ አዝዝ ለነ እስመ አንተ ዘወሀብከነ ስልጣነ ከመ ንኪድከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ ታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ በጸጋ ወሰል ዘለፍቅረ ሰብእ ዘለወልድከ ዋሕድ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ስብሐት ወክብሮ ዘዚደሉ ምስሌሁ መንፈስ ቅዱስ ማህያዊ ዘሩ ይመስልከ እዚኒ ወዘልፈን ወለዓለም ዓለም አሜን። ሃሌሉያ። ዮም በዘነ ዘከር ሐሳባተ ህጉ ወተዛዛቲሁ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ደናግል ወመነኮሳት ሐሳበ ኃያላን ወመላእክት እንዘሃሎነ በዘመነ ቅዱስ ዮሐንስ ወንጌላዊ ቡሩክ አብጽሐነ እስከ ዘመነ ማቴዎስ ዜናዊ በሐምሳ ምዕቶ በሐምስቱ ምዕት ኮነ ዓመተ ፍዳ ዓመተ ኩነኔ እስራ ምዕት አሰርቶ ክሌቱ ኮነ ዓመተ ምሕረት ዮም ሰረቀለነ ወርሃ ሐምሌ ቡሩክ አብጽሐነ እስከ ወርሃ ነሐሴ በሰላም እግዚአብሔር አብ አሜን። ዮም ኮነ በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ክርስቶስ በምሕረቱ ይዘከረን አመዳግ ምጻቱ እያስታፍረን ለሰብሖተ ስሙ ያንቃህን ወበአምልኮቱ ያጽናን እግዝእትነ ማርያም አይርጊ ጸሎተነ ወአስተስሪ ኃጢአተነ ቅድመ መንበሩ ለእግዚእነ ለዛብልአነ ዘንተ ርስተ ወለዘ አስተየነ ዘንተ ጽዋአ ወለዘ ሰርአለነ ሲሳየነ ወአራዘነ ወለዘ ተአበሰለነ ኩሎ ኃጢአተነ ወለዘ ወሃበነ ስጋው ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከ ዛቲ ሰዓት ነሐብለቱ ስብሐተ ወአኩቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወደ መስቀሉ ክቡር ይታኮቶ ይሰባ ስሙ ለእግዚአብሔር አምላክና ወትረ በኩሉ ጊዜ ወበኩሉ ሰዓት ሰላም ለኪ እንዘን ሰግድ ንብለኪ ማርያም ምን እናስተበቋኪ ማርዌን አዊ ተማሕፀነ ብኪ በንታና ምኪ ወያቄማ ብኪ ማይበረን ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአብዮ ነፍሴ ለእግዚአብሔር ወትታሐሰይ መንፈሴ በአምላኬ ወመድኃኔ እስመ ርእየ ማማል አመቱ ናሁም እዜሰ አስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ ወሳህሉኒ ለትውልደ ትውልድ ለለ ይፈርህዎ ገብረ ኃይለ በመዝራእቱ ወዘርዎሙ ለለ ያአብዩ ሊና ልቦሙ ነሰቶሙ ለኃያላን እመናብርቲሆሙ አይበየውም ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ራቆሙ ለብኡላን ወተወክፎ ለእስራኤል ኩሌሁ ወተዘከረ ሳህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘሩ እስከ ለዓለም ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ እጸንተ ርእየ ሙሴ በነደሰ አድስተ ገዳም አይጽቅያይቱ ይህ ትመስል ማርያም ድንግል ዘእንመለርግስ ተሰባ ምንያ ቃላ ወያዋ ያሳተ መለኮቱ ለድንግል እንድረ ወለደቶ ድንግልና ተረክበ ወመለኮቱ የተወለጠ ኮነ ወልደጉ አለመያው አምላክ ዘበአማን መጽዋ ዳህነን ነሳሊ ለነ ቅዱስ ናቤኪ ኩልነ ኦ እግዝእትነ ወላዲተ አምላክ ስመሳይልኪ ይህ ኩላ ይለ ኩልነ ትምክተ ኩልነ ድንግል ማርያም ወላዲተ አምላክ ዘበንቲያ ተስእረ ዘገዳሚ መርገም እንታ ደረዲ በዘመድነ በእሎት ዘገብረት በሲት በላአተ መጽበንተ ሔዋን ታ ጽወተ ገነቶ በእንተ ማርያም ድንግል ተርህ ወለነ
dagama kafalanna nibla amsa'a wa tzaw utu sigahu la kristos wa damu kuburu anta fikra zi'ana mas'adana na'i libuna wa aynabi wa aysami zayikna imrozum tumasir man karata zayit nabab la'i liha ziyabir mafkar yasab ahadu utu bahititu qala za'allum gilma alam bimalukotun bandamusna mahadu a mas'awa tasaba waldu wahid mgaddus sumum dara uladato yama sana dingilina uban tazigih dakonat kamulari tamlaki iti wa umuk በለ ተባቡ ለእግዚአብሔር ከርዘ ፈታ ላይዲያ ተለድ በጻይሮ ማማዋዘነ ልቦኮነት ፈልፈለ ይወቶ ወደደዘን መለዘራ በእሲ ዘይስር መርገመም ዘመድነው በንተዝን ሰቦን ዘነል ስባት ለከ ኦ መፍቀሬ ሰብ ሄሮ መዳኔ ነብሳት ይነሳል ለነቅድስት ኦ ዘመን ክሩ አጽኡ ባይለ ከርሳለ ድንግል ወላዲታ አምላክ ዘን መለዘር ስማ ኮን መልአክ ዘአስራዩ ለዮሴፍን ዘይብል ከመዝስ መዘይት ወለድምኛ መንፈስ ቅዱስ ቃለ እግዚአብሔር ወቱ ተሰባዘን ወለውላጤ ወለደቶ ማርያም እግዚአብሔር ተብሳው ይቤት ወልድ ይወልደ ወይሰማይ አማኑ ኤልዘበት ርጓሚው እግዚአብሔር ምስሌነ ዋዲ ይሰማይ ኢየሱሳ ዘያደን ወሙ ለዙ ማጥያቶ ሚያድነነ ባይዶ ወይስሪ አጥያተነስ መጥዩ ቃይመርናው ከመምላኩ ወቱ ዘኮነ ሰባሉት ስባት እስከለ ዓለም ወዘመን ክርልደተ አምላክ ማርያም ቅድስት ድንግል አግመረቶ ለቃል ይቀደሞ ዘርለደቱ ኤያማሰነ በልደቱ ድንግልና ማሃባብ ወጻቀል ዘን ወለድካም ወም ድንግል ተወልደ ዘን በለህ ማምለቱ ሰገዱ ሰባ ሰገል አምጦጣ አምጾጣ ነ ከማምላኩት ወርቀስ መንጉሱት ወከርቤ ዘይቱ ሀብለመቱ ማህያዊ በእንቲ አነ ተወክፈ በፈቃዱ አሃዱ ውእቱ ባይቲቱ ሄሮ መፍቀሬ ሰብሳሊ ለነገድስ ወዘመን ክርነሳ አሃድ አስመን ገሞላ አዳም ላኩም ነው ሲቶ ኩሎ ፍጥረተ ባለመያው ተወበ ግዚ ቃላም ተሰባም ቅድስት ድንግል ወተሰሚያ ማኑኤል ወንተን ሳላቢያ ኩሎ ጊዜ ከመታሰስሪ በእንቲ አነ ሀበ ፍቁር ወልዳ ሄርቲቲ ሀበ ኩሎ ምቅዱሳን ወሊቃነ ጳጳሳትስ ማምጻት ለሙ ዘኪያሁ ይጸኑ ወለነቢያትኒ ያምጻት ለሙ ለዘንቴው ተነበየ ወለሐዋርያት ወለደቱ ለሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም ለሰማይቶ ለማህይምና ወጻምን ያዘ ተጋደሉ በእንቴው ኢየሱስ ክርስቶስ ለጸጋ ጥበቡ ዘይታወቅ ንስ ሰበየ ሳህሉ እስመ መጻዋዳነ ነሳሊ ለነቅድስት መሐለ እግዚአብሔር ለዳዊት በጽድቆ ይነስ መስማን ፍሬ ከርስካ ነብርጅ በመንበረከ ወሰበ ተወክፎ እቱ ጻድቅ ከመምነይቶ ለብዝደስ በስጋ ፈቀደ ኢየሱስ ወይር ከመሃይድሮ ዘእግዚአብሔር ቃለ ወፈጸመ ዘንተ በአብይ ትጋ ወምዝ ጸርሃ በመንፈስ ወይቤን አሁ ሰማይናሁ በኢፍራታ ወማሂደሮ ለአምላካ ያዕቆብ እንተ የእቲ ቤተልሔም ዛራ አማኑኤል የተወለድ ውስቴታ በስጋ ለመድኃኒተ ዚአን ከኢበቤላ ከለምነቢያቱ አንቲኒ ቤተልሔም ድሬፍራታ ኢቲ ቲሃቲም ነገሥተ ይሁዳ ስመምኔኪ ወፅ ንጉስ ዘይሬዮም ለህዝበ እስራኤል ወዝ ነገር ለእሉ ለተነበዩ ዘባህዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ራብሁ ሚእዜ ወስከ ለዓለም ሰአሊ ለመቅድስ ዳዊት ዘነግሰ ለእስራኤል አሜት ነስኡ ላይሌው ለዋንፈተወ ይስተይማ የማዘግተ ቤተልሔም ፍጡነ ተንስኡ መላእክት አራሁ ወተቃተሉ ወስተ ትዕይንተ ለዋኑ አምጾለቱ እተማ የዘፈተወ ይስተይ ወሰበሬ ወትጻድቅ ከማጦ መጦሙ ለውሰሙ ለቀድበንቲያሁ ከአበ በእተማዬ ወኢሰት የምንየሁ ወምዘ ተወለቅ ወሎቱ ጽድቅ እስከ ለዓለም አማን መነኑ ሰማይ ጣይማ ለዘ ዓለም ወተአበ ከአው ደሞ ወተ እግዚአብሔር ታገሱ ሞተ መሪረ በእንተ መንግሥተ ሰማያት ተሳሃለነ በከመበየሳይደ ከሳሊ ለመቅድስት አሐዱ ዘም ቅድስት ስላሴ ረህይወትህትና ናጽነነ ሰማይ ሰማያት መጻው ሀገረው ሰከርሰ ድንግል ሮኮነ ሰብአ ከማነ ዘን ወለኃጢአት ባሕቲታ ወተወልደ ቤተልሔም በከመሰበኩ ነቢያት አዳነነ ወየዘወነ ወረሰየነ ህዝበ ዚአሁ ሳሊ ለመቅድስ ይወድስዋ መላእክት ለማርያም በውስተ ወሳጥ የምንጦላይቶ ይብልዋ በሐኪ ማርያም ሀዳሴ ውጣ የዋይ ቤላ መልአክ ለማርያም ተወከፍዮ ለቃለ ቤት ይመጽ ወበማይጸነ ዚአኪ ሀደርፎ ቤተነደ ያደረከ መምስኪን እምሰማያት ወረደ ለኢልያ ፈቲወስ ነዚ አሃው ተወልደ ምንያ ወበሳድስ ወረ ተፈኖ ወገብርኤል መልአክ ና በእግዚአብሔር ሀበ አሐቲ አገር ዘገሊላ አንተ ስማ ናዝሬት አበ ድንግል እንተ ተፍረት ለብእሲ ዘስሙ ዮሴፍ ዘንቤተ ዳዊት ወስማ ለኢቲ ድንግል ማርያም በዋ መልአክ አብያ ወይ ቤላ ቡርክት አንቲ ማንስት ወረያ ደንገጸትም ቃሉ አሌቶ ተቤ ፎኑ ከመዝኑ ጋማ የታምሁ ወይ ቤላ መልአክ ትፍሬ ማርያም ስመረከብች ሞገሰ እግዚአብሔር ምስሌኪ ወናው ተጸንሲ ወተወለድ ይወልደ ወተሰሜ ዮሴፍ ኢየሱስ ውቱ አብዩ ይሰመ ወልደ እግዚአብሔር ልዑልት ቤሎ ማርያም ለመልአክ ፎኒ ከጉነኒ ዝንቱ ዘያምር ብእሴ ፎኒ ከጉነኒ አውሳ መልአኩ የቤላ መንፈስ እግዚአብሔር ቅዱስ ይመጽ ለይለኪ ዋይለ ልዑል ጸለለኪ ዘኒት ወለድ ምነኪ ቅዱስ ውቱ ይሰመ ወልደ እግዚአብሔር ልዑል ወናሁ ኤልሳቤጥ እንተ ማዝማድኪ እቴኒ ጸንሰት ወረከበት ወልደ በልህቃት ያው በርሳት ያው ናው ሳድዝ እንተወርህ ለእንተ ይብልዋ መካን ስማልቦ ነገር ዘይሰአኖ ለእግዚአብሔር
እግዚአብሔር ትቤሉ ማርያም ለመላእክ ነ ያመቱ ለእግዚአብሔር ሁሉ ነ ያመቱ ይኩነኒ በከመ ትቤለኒ ይቤላ መላእክ ሰላም ለኪ ይቤላ ገብርኤል ሰላም ለኪ ማርያም ድንግል ሰላም ለኪ ወላዲተ አምላክ ሰላም ለኪ ማርያም ንጽሕት ሰላም ለኪ ማርያም ወድ ሰላም ለኪ ማህደረ መለኮት ሰላም ለኪ ደብተራ ፍጽም ሰላም ለኪ እህተ መላእክት ሰላም ለኪ ወእመ ኩሉ ህዝብ ሰላም ለኪ እግዝእትነ ማርያም ሰላም ለኪ ሰላማዊት ሰላም ለኪ ቀደሰኪ ለማህደሩ ልዑል ሰላም ለኪ አብድረኪ ባህርየኪ ከመ ትኩኒ በማህደሮ ሰላም ለኪ በአልባሰ ወርቅ ጽሑተ ውርድ ሰላም ለኪ ክነፈ ርግብ በብሩህ ዘግቡር ሰላም ለኪ ወገቧት ያህኒ በሀመልማል ወርቅ ማርያም ስርኩት ሰላም ለኪ ወበተ ምስራቅ ወሙ ለብርሃን ሰላም ለኪ ትበርህም ፀሐይ ወትትሊአሊም አድባር ሰላም ለኪ ማርያም ህሪት ወክብርት ሰላም ለኪ ሳሊለን ሀበ እግዚእነ መድኃኒነ ኢየሱስ ክርስቶስ ከመያድነን አሜምጽ በስባት አቡሁ ምስለ መላእክቲሁ ቅዱሳን አመያቀውም አባጋአ በየማኑ አጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኩሎሙ ቅዱሳን ወሰማዕት ለዓለመ ዓለም አሜን። ጸሎታ ለማርያም ወስዕለታ ያድነን ማአተ ወልዳ ጸሎታ ለማርያም ወስዕለታ ለሕዝበ ክርስቲያን ይቀበሙ ማአተ ወልዳ ጸሎታ ለማርያም ወስዕለታ ለነፍሳተ ሙታን ያድህኖን ማአተ ወልዳ ጸሎታ ለማርያም ወስዕለታ ለማህበርነ እንቁ ተዋህዶ የጸሎትና የንስሐ መርከብ ይቀበሙ ማአተ ወልዳ ጸሎታ ለማርያም ወስዕለታ ለሀገሪትን ኢትዮጵያ ይቀባ ማአተ ወልዳ ጸሎታ ለማርያም ወስዕለታ ለአግብርታ ወለአይማታ ይኩነን ወልታ መቤታችን በጸሎቷ በምልጃዋ በእናትነት ፍቅሯ በቃል ኪዳኗ ተጠብቀን አትለየን። አምላካችን እግዚአብሔር ሆይ ኃጢአታችን በደላችን ሳትመለከት የእርሷን ቃል ኪዳን አስበህ በምሕረት በቸርነት እንድትጠብቀን ፈቃድ ይሁንልን። የቀረበውን መስዋዕት ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ አድርግልን። የኃጢአት መደምሰሻ የዲያብሎስ ድል መንሻ የመንግሥተ ሰማያት መውረሻ አድርግልን። ማህበሩን ባርክልን ጠብቅልን። እግዚአብሔር አምላክ ስራቸውን ሁሉ አቅንተህ ጠብቅልን። እንግዲህ ወገኖቻችን ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 10 ቁጥር 25 ላይ አንድነታችንን አትንተው ይላል። መሰብሰባችንን አንተው። አንዳንዶቹ እንደ ልማድ ያዩታል፣ ነገር ግን ይሄ መልካም ነገር ነውና አንድነታችንን አንተው ይላል። እርስ በርሳችን እንመካከር ይልቁንም ይላል ቀኑ እንደቀረበ አውቃችሁ የበለጠ ታደርጉ ዘንድ ለምናችኋለሁና መክራችኋለሁ ይላልና እውነት ቀኑን አስበን ጊዜውን ተረድተን ዘመኑን ዋጅተን ከዚህ የበለጠ መልካም ስራ መስራት ይተበቅብናልና እግዚአብሔር አምላክ የዚህ የንቁ ኦርቶዶክስ ተዋህዶ የንስሐና የጸሎት መርከብ ማህበርተኞች እግዚአብሔር አምላክ ስራ እየሰራችሁ ነው። አሁንም ብዙ ትሩፋት እያደረጋችሁ ነው። ነገር ግን ከዚህ በላይ ደግሞ እንድትሰሩ እግዚአብሔር ይርዳልን። ቅዱሳን ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ አኮ አንትሙ ዛሬ ክሙኒ አላ አነ ዛሬ ኩክሙ ይላል። እናንተ የመረጣችሁኝ አይደለም፣ እናንተ እኔን ፈልጋችሁ የመጣችሁ አይደለም። ከተበተናችሁበት ከየስራችሁ ግማሹን ከአሳጥማጅነት፣ ግማሹን ከቀራጭነት፣ ግማሹን ከተለያየ ቦታ የመረጥኳችሁ እኔ ነኝ። ቅዱሳን ሐዋርያትን ሲመርጥ እንደ ተባለውም በየቦታው ነበር ተከተሉኝ እያለ ሲያስከትላቸው የነበር እና እናንተም እግዚአብሔር አምላክ ነው ከዓለም አሰባስቦ በእውነት በሚገርም ሁኔታ ከዓለም ከተበተናችሁበት አሰባስቦ እግዚአብሔር ለዚህ በረከት ያጫችሁ ለዚህ በረከት የሰበሰባችሁና ስሙ የተመሰገነ ይሁን። በእውነት ለዚህ ትሩፋት የሰበሰበ እግዚአብሔር አምላክ በእውነት ብዙዎቹ እንዲህ የሚያሰባሰባቸው አጥቶ መልካም ስራ የሚያሰራቸው አጥተው ተበትነው ቀርተዋል። በምኞት ብቻ ዘመናቸውን አሳልፈዋል እና በዚህ አጋጣሚ እናንተ እድለኞች ናችሁ። ለዚህ የተባረከ ስራ በመሰባሰባችሁ ደስ ሊላችሁ ይገባል እና እግዚአብሔር አምላክ ማህበራችሁን ያስፋልን፣ ከክፉ ነገር ሁሉ ይጠብቅልን። ሰይጣን ቀናተኛ ነው፣ እንዳይቀናባችሁ እንዳይበትናችሁ የእግዚአብሔር ቸርነት ይጠብቅልን በእውነትና ሰላሙን ይስጠን። በያላችሁበት ቦታ ጸበል ጸዲቅም አቅርባችሁ በዚህ ስነ ስርዓት ሁሉ የምትከታተሉ የእግዚአብሔር ቸርነት አይለያችሁ። የድንግል ማርያም በረከት ዛሬ ቀኑ
የናታችን የቃል ኪዳን ማለት ነውና ወላዲተ አምላክ በቃል ኪዳኗ ተጠብቃችሁ እግዚአብሔር አምላክ ሁላችንንም ይባርከን ይቀድሰን ሀገርን ከጥፋት ሰውን ከስደት ከረሃብ ከጦርነት ከቸነፈር ከልዩ ልዩ ሰው ሰራሽና ተፈጥሮ ከመያመጣው ፈተና መከራ ሁሉ እግዚአብሔር አምላክ ይሰውረን ሰላሙን ይስጠን ሀገራችንን በጽኑ ሰላም ይጠብቅልን ገዥውንና ተገዥውን ያስማማልን ገዥና ተገዥ ከሌለ ወገኖቼ ከባድ ነው የሚሆነውና እግዚአብሔር አምላክ ገዥዎች ሁሉ በእግዚአብሔር ፈቃድ ተሹመዋል ነው የሚል መጽሐፍ ቅዱስ ስለዚህ ህዝቡንም እግዚአብሔር የነሱን ድምጽ ሰምቶ እንዲያድር እግዚአብሔር ይርዳን እነሱንም ደግሞ ሚጥ ልበ ሃያላን በዚህ በፍትሐ ዘወልድ ላይ ቤተክርስቲያን ሁሉ ጊዜ የምትጸልየው የሃያላኑን ልቡና መልስ ክፉ የሚያስቡትን ቤተክርስቲያን ለመልካሞቹ ብቻ አይደለም የምትጸልየው የሚገርመው ነገር ለመልካሞቹ ብቻ አይደለም ምድም የምትለምነው ንግስናቸውን አቃንቶ እግዚአብሔር በመልካም እንዲያስተዳድሩ የጨካኙ ልቡናቸውን መልስ እያለች ነው ቤተክርስቲያን የምትጸልየውና እግዚአብሔር እንግዲህ በስልጣን ላይ ያሉትንም ልቡናቸውን ይመልስልን ለህዝብ የሚያስቡ ያድርጋቸው ወገኖች ለህዝብ የሚራሩ ያድርጋቸው ከህዝብ ነውና የወጡት ለህዝብ የሚያስቡ ለህዝብ የሚራሩ ለሀገር የሚያስቡ የሚቆጩ የሚቆረቆሩ ያድርግልን እግዚአብሔር ሰላሙን ይስጠን የቀረበውን መስዋዕት ይባርክልን አምላካችን እግዚአብሔር ሰላም የዋለ አምላክ ሰላም እንዲያስመሽን የድንግል ማርያም የእናትነት ፍቅሯን በልቡናችን እንድትጽፍልን የቅዱሳን በረከታቸው የመላእክት ጥበቃ ያንተ ቸርነት እንዲጠብቀን ቅዱስ ፈቃድ ይሁንልን አባታችን ሆይ ብለን እናመስግናለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ደስ ይበልሽ ይሁን እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ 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 በማወቅ በድፍረት ባለማወቅ በስህተት ከልጅነት እስከ እውቀት በመዓልትና በሌሊት የሰራነውን የኃጢአት ማሰሪያ ሁሉ እግዚአብሔር ይፍታ እግዚአብሔር ይፍታ ማለት ኃጢአት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ወክብር ይደሉ ለስሉስ ቅዱስ አብ ወልድ ወመንፈስ ቅዱስ ስሉስ ሩይ ኩሎ ጊዜ እዜኒ ወዘልፈኒ ወለዓለመ ዓለም አሜን። እግዚአብሔር ይባርክልን። እግዚአብሔር ይፍታ ማሰሪያ
ወልደ መንፈስ ቅዱስ አንድ አምላክ በቅድስት ሥላሴ ዘአምላክ ነው ጸንቶ የደከሰ ይዳን ቅድስት ቤተ ክርስቲያን ከቤቲ ስመ የማርያም ጽዮን ለማለም ባርክልን ቅድስልን ሰላም ወልከላክ ሰላም ወስነሽ ነው ለካችን ማይድ አብርሃም ለባለኩ አጋይስታለም ቅዱስ ስሉስ ቅዱስ ይባርኩልን ህይወት መግቢያ አድርግልን አምላካችን አሁን ዘበሰማያት ቅድስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በመድረስ ይሳየ ነዘለለ እለተናብን ነው መድብለና በሳኑ ይከለከለ ሰማይ ኢታባ አንዚ ኦስተ መንስታላ አድነ ነው ባላ አንን ኩሉ ኮይ ስመዚያ ከይቲ መንግስታይ ለስላት ያለ ማለም በሰላም ቅዱስ ለብየና ከወርብ ይቲ ማርያም ሰላም ለኪ ድንግል ዝናጆ ድንግል ስጋኪ መዚያብሔር ጸባዖት ሰላም ለኪ ብሩክታንቲ ማነስተ ወርቅ ፍሬ ከርስኪ ተፈሲ ሲጦ ሊተጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ አንድረተ ፍቅሩ ልኪ ኢየሱስ ክርስቶስ ከመ እስራኤል ለና ጣውሪነት ማይ